ተናስተልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆ ለምሳና ለራትም የሚሆን ቦለቄን ቆንጆ አድርጌ ሰርቼ ከሩዝ ገዥላችሁ ቀርቤያለሁ። አብራችሁን ቆዩ። አንድ ቀን ቀደም ብዬ 2 ኩባያ ቦሎቄ አጥቤና ዘፍዘፌ ፍሪጅ ውስጥ አሳድሬዋለሁ። በንጋታው ይሄን ይመስላል። ፍሪጅ ውስጥ ስላደረ በደንብ ነው የራሰው። ለቅለቅ አድርጌ ጥጬ አበስለዋለሁ። ሩዝ በቦሎቄው ለመስራት የተጠቀምኩት 2 ኩባያ ቦሎቄ፣ 1 ከግማሽ ኩባያ ሩዝ፣ 2 ሽንኩርት፣ ዘይት፣ ቲማቲም አሪያ፣ 1 ሻይ ማንኪያ በርበሬ፣ 1 ሻይ ማንኪያ ጨው፣ 1 ሻይ ማንኪያ ደረቅ ነጭ ሽንኩርት ዱቄት፣ ግማሽ ሻይ ማንኪያ ቆንዶ በርበሬና 1 ሻይ ማንኪያ ደረቅ የተቀላቀለ ቅመም ናቸው። ሽንኩርቶቹንና ቲማቲሞቹን በአንድ ላይ ድቅቅ አድርጌ ፈጭቼ አዘጋጅቻቸዋለሁ። እንድስት ውስጥ አስገባና አብሬ አቁላላቸዋለሁ። ከጎኑ ሩዙን እጥዳለሁ። ሩዙን በራይስ ኩከር ነው ማበስለው። ሩዙን አጥቤ ራይስ ኩከር ውስጥ አድርጌዋለሁ። ሩብ ሻይ ማንኪያ ጨው፣ 1 ሻይ ማንኪያ ዘይትና ግማሽ ሻይ ማንኪያ ደረቅ የተቀላቀለ ቅመም አድርጌ አበስለዋለሁ። ሽንኩርቶቹንና ቲማቲሞቹን በደንብ አቁላልቼ ተመልሻለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ሽንኩርቶቹንና ቲማቲሞቹን ከዘይቱ ጋር በደንብ ጥብስ አድርገን ካቁላላን በኋላ ያዘጋጀናቸው 1 ሻይ ማንኪያ በርበሬ፣ 1 ሻይ ማንኪያ ደረቅ የተቀላቀለ ቅመም፣ 1 ሻይ ማንኪያ ነጭ ሽንኩርት ዱቄት፣ 1 ግማሽ ሻይ ማንኪያ ቆንዶ በርበሬና 1 ሻይ ማንኪያ ጨው አስገብቼ አብሬ በደንብ አቁላላቸዋለሁ። ቅመሞቹን እናንተ የምረጣችሁትን ተጠቅማችሁ አጣፍጣችሁ መስራትም ትችላላችሁ። ቦለቄው ቆንጆ ሆኖ ፍርስርስ እንደማለት ነገር ሆኖ
በስሏል። ቦሎቄው ለመብሰል ጊዜ ስለሚወስድ ቁሌቱን ከመስራታችሁ በፊት ቀድማችሁ አብስላችሁ አዘጋጁት። ቁሌቱን ጥብስ አድርጌ በደንብ አቁላልቻለሁ። ቀቅ ያዘጋጀሁትን ቦለቅ ያስገባለሁ። ቦለቅ የበሰለ ስለሆነ ብዙም ማብሰል አያስፈልገንም። ከቁሌቱ ጋር ብቻ በደንብ እንዲዋሃድልን አብረን ያቁላላን እናዋሃዳቸዋለን። ቃሪያዎቹን ደቀቅ አድርጌ ከትፍ ያዘጋጅቻቸዋለሁ። ቃሪያዎቹን አስገባና እሳቱን አጠፋዋለሁ። ሩዙ ቆንጆ ሆኖ በስሏል። በዚህ መልኩ አቅርቤው ተመግበናል። እናንተ ከፈለጋችሁ በዳቦ በቂጣም በጣም ቆንጆ ነው። በጣም ቆንጆና ጤናማ አሰራር ነው። በተለይ የአይረን እጥረት ላለብን እናቶችና ሴቶች አዘውትረን ብንመገበው በጣም ጥሩ ነው። አሰራሪን ኮደዳችሁት ላይክ ኮሜንት እና ሼር አድርጉት። አመሰግናለሁ። በያላችሁበት ሰላም ሁኑ።